ተናስተልን ውድ ተመልካቾቻችን ሳምንታዊ ተረት ተረት የተሰኘው ፕሮግራማችን ይሄው ዘንላችሁ ቀርበናል። ዛሬም እንደተለመደው ሁለት የተረት አይነቶችን እንተርክላችኋለን። ልጆችም በዚህ በመንተርክላችሁ ተረት እንደምትደሰቱና እንደምትረኩ እርግጠኛ ነን። ወላጆችም የዚህ አይነቱን የተለያዩ ተረት አይነቶችን ለልጆች በመተረት የበለጠ ውቀት እንዲገበዩ እንደምታደርጉ ባለሙሉ ተስፋ ነን። አሁን ቀጥታ ወደ ዛሬ ወደ አመጣሁላችሁ ወደ ተረት ተረት ታሪካችን እንሂድ። በድሮ ጊዜ አንድ ነጋዴ ነበር። ይህ ነጋዴም የሚነግደው ያለችውም አንድ ታህያ ነበረች። እና ሁል ጊዜ ጧት ጧት እየተነሳ ስንትና ስንት መንገድ ርቀት እየሄደ ባህያው እየጫነ ጫው ይነግድ ነበር። እንግዲህ ሁል ጊዜ ጧት ጧት እንደዚህ እየተነሳ እየሄደ እየጫነ ያመጣ ሲነግድ ሲል እቻህያ በጣም ሰለቻት ደከማት። እና እንደዚሁኜ ከአሁን በኋላ እምኖረው ጉድ የለኝ ይሄ ነገር እንግዲህ መቀየር አለብኝ ብላ ራሷ ማሰብ መጨነቅ ጀመረች። እና እንደዚህ እንደተለመደው ከእለታት አንድ ቀን እቻህያ ይጭንና ጉዞ ይጀምራል። አሁንም እንደተለመደው እቻህያ ካቅማ በላይ ነው የተጫነችው። ምንም መንቀሳቀስም አልቻለችም። ያለለ ጉልበቷን እንን እየጨመረ እየተጨናነቀች መቼም ማይቀር ነውና መንገድ ትጀምራለች። አሁን ሲሄዱ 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 ሁሌ እንግዲህ ሰውዬ የሚመላለስበት ሀገርም የሚነግድበት ሀገርም የሚገዛበት ቦታም አንድ ቦታ ነው። ያው መንገድ ላይም አንዲት ቦታ ሁሌ የሚቀመጥበት ረፍት የሚወስድበት ቦታ አለ። እንደ ለማዷ ይሄ ሳች ቦታ ደረሰና አህያውን የጫናትን ጥረጫውን አራገፈና አህያውንም ትንሽ እሳር ነጨት ነጨት እንድታደርግ እሱም ቁጭ ብሎ የወሰደውን ምግብ እንዲበላ አሁን ጠረፍት ይወስዳል። እና አህያይቱን የታጫነችውን አራግፎ እዛ አስሮ ለቋታል። እሱም ቁጭ ብሎ ትንሽ የወሰዳትን ምግብ ጎረስ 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 ሲያደርግ እቺ አህያ ወጨት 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 ታ ሃ ሃ ትጮሃለች። እንዴት ነው ያለ ወትሯዋ እቺ አህያ ዛሬ ትጮሃለች እንዴ? እንዴው ምን ነገር አጋጥማቴ ነው እንዴ? ይልና ያስባል። አንዳው እስቲ ያለና እሱም ትንሽ እስኪ ብሎ ጋደም ብሎ ያው የሰሌን ቆቡን ነነል ከፊቱ ላይ ሸፈን አድርጎ እንዲቀደም ምሲል ረፍት ሲያደርግ አሁንም እንደገና እቺ አህያ ፖጭክ ፖጭክ ፖጭክና ስትል ኦ እቺ አህያ ዛሬ የፈለገችው ነገር አለ። አይ አይው እውነት እውነት እውነቷን ነው። በጊዜ ቤታችን እንግባ ማለቷ ነው ለካ ይልና ይነሳና እንደገና የጫነት ያራገፈውን እንጫው ይጭናትና መንገዳቸውን ይጀምራሉ። አሁን ሲሄዱ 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 እንግዲህ ከዛ በፊትም ሆነ ከዛ ረፍት ባደረጉበት ሰዓትም ቻያ በምን አይነት መንገድ ነው ይሄን ሸክም ካሁን በኋላ አለመሸከም ማደርገው እንዴት ነው ሊቀለኝም ማደርገው ያለች ያሰበች ቆይታ ልክ አንድ ትልቅ ወንዝ ላይ ደረሱ። ያ ወንዝ እንግዲህ እነሱ ተሻግሮት የሚሄዱት ወንዝ ነው። ታጋ ሲደርሱ ያለች ልጅና ቻያ ልክ ባህሩ ላይ ውስጥ መሃል ላይ ሲደርሱ ያነቀፋት ተመስልና ተወድቃለች። ዛውራ ላይ ዳራ ሰውየው ይነሳና ወይኔ አህያዬን ያለ ቢጎትት ቢያነሳ ቢልረክ ቻያ ባውቃ ታው ተዘብዝፋለት። በዚ ቢሮጥ በጆሮዋ ቢያነሳ በጆሮቷ ቢጎትት ባውጓን ሄዶ አነሳለው ቢል በፍጹም ቻያ ነቅነቀትልም። መጨረሻ ላይ ታምንም ተፍጨርጭሮ ብሎም ገፍትሮም ምንም ብሎ አስነሳተኝና እየገፋ ይዟት ሲወጣ ያ ጥረጨው እንዳለ ዘብዘብዘብዘብ ይላል። እንግዲህ ጥረጨው ይሄ ጨው ዋስነካ ምን ይሆናል ይማማል። እየማማ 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 አህያቱ በዛን ሰዓት ምን አገኘች ማለት ነው? የተሸከመችው እየቀለላት መጣ ማለት ነው። እንግዲህ ጨው ማማ በውሃው ብዛት ማለት ነው። ወይኔ ወይኔ ከሰረችኝ ቻያ ወይኔ ዛሬ ቀን ወይኔ ከሰርኩኝ ይያለ እንደምንም ብሎ ቤቱ ደረሰና የቀረችውን ነንጨው ይዞ ወደ ገበያ ወስዶ ሸጠና ገያው። በቃ እንግዲህ አንድ ሰው ለንግድ ሲነገር ለትርፍ ነው አይደለም? እንኳን ሊያተርፍ አይነታው ነው ማጣ ከሰረ ማለት ነው። አይ እንግዲህ ሌላ ያገዛለው እንዳለ ገንዘብ የለኝ
ያለችኝ ቻንዲት አህያ ናት እና እንደው እንዲ ምን ማረግ አለብኝ? አህያይቱም እንግዲህ እንዲህ ያደረገሽ ካከሰረችኝማ እኔ ምንስ አረጋለሁና በቃ አሁን የንግዱን አይነት መቀየር አለብኝ እንዴ? ሌላ ምን መነገድ ይችላል ወይ ብሎ ሲያስብ ምን ይመጣለታል? ጥጥ አቺ ደጣም ለምን ጥጥ አልነግድም? ጥጥ መነገድ አለብኝ አለና እንደ ልማዱ እችና ህያ ይዝና ወዲያ ወደሚገዛበት ሀገር ይጓዛል። አሚጓዛበት ሀገር ተጋዘ ደረሰ። እዛ ለማት የክምር ጥጥ አገኘ። ያን ክምር ጥጥ በጆን ያጠቀጠቀ ተከተከ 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 ወላና እችና ህያ ጫናትና በቃ ጉዟቸውን ጀመሩ። ደሉቻ ቆልቆልቆልቆልቆልቆል እንትዳልሽ ነው ቀሏታል። በጣም ይቀላት። እንግዲህ ጥጥ ነው፣ ጥጥ ብዙ ክብደት የለውም። ቀሏታል። እንደዛ ያልሽ እየዘለለች ለክያች እንግዲህ ሁልጊዜ ቁጭ ብለው ቁርስ የሚያደርጉባት ረፍት የሚያደርጉባት ቦታ ላይ ሲደርስ ያው ሰውን ማራገፈና እሱ ቁጭ ብሎ ያው የሚጠጣው እንደነንም ጠጥቶ ያው የሚበላው ምግቡም ነበረው ምግቡንም በልቶ ለራሱም ትንሽ ረፍት እንደወሰደ አሁንም ቻያ ስራውን አላቆመች። ማሰብ ጀመረች። እንዴ አሁን የንት ሲያድርጌ ባለፈው ጊዜ እንዴት ያን ያህል ክብደት ከአቅሚ በላይ የሆነ ክብደት ጭኖኝ ያው አውስት ተዘፍቄ ተኝቼ ቀሎኛል። አሁንም እንት ሲያድርጌ ብደግም እኮ ከዚህ አሁን ከተሸከምኩተኝ ሸክም የበለጠ ይቀለኛል ብላ ታስብና አሁንም ደልማዷ ያው ጌታዋ ማለት ነው እንግዲህ ባለቤቷ እንዴት ትንሽ የወሰዳትን ምግብ ከበላ ውሃም ከጠጣ በኋላ ትንሽ አረፍ ብሎ ተኝቶ እያለ ምላጮች ደግሞ ግርግርግርግርግርግርግርግርግ አሁን እንደ ልማዷ በጊዜ ቤታችን ንግባ ማለቷ እኮ ነው አለና ሰውየው ተነስቶ ጫነና ሂድ ሲላት ሲሄዱ አሁን ሜት ጋር ይደርሳሉ። ከዛ ወንዙ ጋር ይደርሳሉ። እዛ ወንዙ ጋር ሲደርሱ እንደተለመደው አነቀፈኝ ትልና ትወድቃለች። እዛ ላይ ወይኔ አህያ የወደቀችብኝ፣ ኑ በዚህ አንሱልኝ፣ ኑ በዚህ ላንሳት፣ ወይኔ ጥጥ የከሰርኩኝ ምናምን ሲል ወላይ ላል ወደ ታች ላል ይሮጣል ይመጣል። እንዴት አድርጎ ያንሳት? ቀጣ በኋላ እንደምንም እንደው የመጨረሻ ያለ የሌለ ጉልበቱን ይጠቀምና ይገፋፋና እየገፈተረ ማለት ነው ይዟት ሲነሳ ይሄ ጥጥ ውሃ ስለረጠበ ዘፍዘፍዘፍዘፍ እያለ ይረጥባል፣ ይፈሳል ውሃው። በዛ ላይ ደግሞ ምን ሆነ? በጣም ከበደሽ። እንዴት አርጋት የቻለው? ተጠራጣባሴጣባሴጣባሴኮናመጭበረኝጣባሴ ያን ተራራ የለ ሜዳ የለ ያን ወንዝ የለ በግድ እየገፋ እሱም እየገፋ እሷም ያለ አቅማ ተሸክማ ሳትወድ በግዷ እያለች እየተጨነቀች እቤቱ ጋር ደረሰች። አሳይሻለሁ እንደ ጥረጨው እንዳከሰርሽኝ መስሎሽ አለኝ አደለ? እኔማ ግድ የለም ይሄ ጥጥ ቢሆን አሁን በፀሐይ አደርቀዋለሁኝ እንጂ እንደ ጨው አልከስርም እያለ እሱም እየትንትን እያለ እየተነሱ አብረው ከአቤቱ ደረሰ። ከዛ ያን ጥጡን አውጥቶ ዘረጋ፣ ፀሐይ ላይ አሰጣ። እንዲያውም ይሄ ጥጥ ልክ ፀሐይ ሲነካው እየተነፋ እንደዚህ እየፋፋ በጣም ብዛት ያለው ጥጥ ሆኖ ያም ገበያ ላይ አውጥቶ ሲሸጠው ጥሩ ዋጋ ወጣለትኝ። ያቻ ያም ከዛን ጊዜ ጀምሮ ሰጥ ለበጥ ብላ መገዛት፣ ሰጥ ለበጥ ብላ ስራዋን መስራት ቀጠለች ይባላል። እና ይሄ አሁን ሊያስተምረን የሚችለው ነገር ምንድን ነው? ሁልጊዜ በምንሰራው ስራ ጥሩ ውጤት ስናገኝ ያንን ውጤታችንም እናሻሽላለን ብለን የበለጠ ውጤት ታገኛለን ብለን አጉል ቦታ እንዳንወድቅ ትምህርት ይሰጠናል ማለት ነው። አይደለም እንዴ? እና እቻያ ደግሞ ያው መጀመሪያው በእርግጥ ትልቅ ጥረጫው ይከብድ ነበረ። ያው ከአቅማ በላይ ነው የምትሸከመው። በተጠቀመችው ዘዴ ያው ውሃ ውስጥ የወደቀች መስላ አይደለም የወደቀች መስላ ገብታ ተነክራ ጥረጫው ያው እየማሟ የሚቻላትን ያህል ይዛ ወደ አገሯ ገባች ማለት ነው። ከጥጥ እንግዲህ ጥጥ በጣም ቀላል ነው አይደለም? ደረቅ ጥጥ በተለይ በጣም ቀላል ነው። ሲከብድ ውሃ ሲረጥብ ግን ክብደቱ ደግሞ ያን ያህል ነው። ስለዚህ በተቀበለችው ባገኘችው
አልበቃቴ ብሎ ሌላ እንደገና ተጨማር ያገኛለው ሲትል የባሰው ከክብደት ላይ ክብደት ጨመረች ማለት ነው። ስለዚህ እኛ ደግሞ ልጆች እንደዚህ አይነት ተረቶች ሊያስተምሩን የሚችሉተኝ እንዳቅማችን እንደሁኔታችን እንደችሎታችን ሁሉንም ነገር እንድንሰራ የምናገኘውን ነገር እንድናመዛዝን ከዚህ የበለጠ ነገር አገኛለሁ ከዚህ የበለጠ ነገር አገኛለሁ ይያልነ ግን ያለነን ከዛ በፊት ያዝነውን ነገር እንዳናጠፋ እና ይህ ተረት ይህን ነገር ሊያስተምረን ይችላል። ሁለተኛው እና ተጨማሪው ለዛሬ ያዘጋጀውላችሁ ታክ ደግሞ አንድ ቦርጫምና መላጣስ መቸም አው መቸም እንግዲህ ሁላችንም ስለ ተረት ተረት በሚወሳበት በሚተረክበት ጊዜ በድሮ ጊዜ አባቶቻችን ደምብሉ አባ ገብረሃና የሚባሉ ቀልደኛ ሁላችሁ መቸም ታውቃችኋላችሁ ሰምታችኋል ስለሳቸው ደር እና እንግዲህ አው ስለሳቸው ነው እንግዲህ እና አባ ገብረሃና ከለታት አንድ ቀን ጉብኝት ለማድረግ ወደ ላሊበላ ይወጣሉ እና ወደ ላሊበላ ይወጡ ሲሄዱ ዳጋጣሚ በቃ እንግዲህ ላሊበላ በዛን በድሮ ጊዜ ምከደው በግር አለበላም በፈረስ ወይም በአህያ ወይም በበቅሎ እንደዛ በመሳሰሉት እንግዲህ ሁሉም ባለው ነው ይሄዱ እየተጓዙ ያለ ዳጋጣሚ ምን ያገኛሉ አንድ መላጣ ሰው ያያሉ እና አሁን ይሄዱ ሳለ አለ ይሄ መላጣ ሰውዬ እንደው እኒ ሰውዬኛ ጥሩ አርገን መንከባከብ አለብን እንደው በደንብ አርገን መንከባከብ አለብን አጻ እንግዲህ ሰው ሁሉ አለ አውራቸው የሚቋስ ተጓዥ አለ ምን አለ እና እኒ ሰውዬኛ በደንብ አርገን መንከባከብ አለብን ነው ይላል እንዴ ሰው ደግሞ ምን ሊናገር ነው ብሎ እንዴ አፍጦት ሳዳምጡት እንዴ አያችሁት እኛ ዘራተን ዘር ተጨንቀን እሳቸው በከረጢታቸው ቋጥረው ይዘው ልነመጡ እና ኒ ሰው የጥሩ አርገን መንከባከብ አለብን ብሎ ይላቸዋል። እንግዲህ ምን ማለት ነው? ዘር እንግዲህ አባ ገብረሃና በዛን ሰዓት ትንሽ ቦርጫ አላቸው አይደለም? ቦርጫቸው ምሎን የሚሄድ ያለና እሳቸው ናየና እረረረረኛ ዘር የለንም ነበር እንግዲህ አቸውና አባ ገብረሃና ዘር ይዘውልን ስለመጡ ሰውየውን በደንብ አርገን መንከባከብ አለብን ሲል አባ ገብረሃና ተቆሳተሩ በዛን ሰዓት እንግዲህ ሳቸውን የመሰለ ቀልደኛ አባ ገብረሃናን የመሰለ ማንንም ሰው ሊችላቸው የማይችል ቀልደኛ አንድ ሰው እንደዚህ ሲላቸው ምን ይስማቸዋል ትንሽ እንዳፍረት ነገር ይሉና እጥፍ አላለም ያን ሰው መልሶ ደግሞ ምን ማረግ እንዳለባቸው ሳቸው ሲያስቡ አሉና አባ ገብረሃናም ደገና እንደመደንገጥ አሉና ወዲያውን ግን እኔ ያመጣሁት ዘር እርግጠኛ አይደለሁም ይሄን የተራቆጠና ገላጣ መሬት ሜዳ የሚበቃው ዘር ያመጣው አይመስለኝም አሉት። በዛን ሰዓት ያይነበሩ ሰዎች ደሞ ዋ ብሎ ሳቁ። እንግዲህ ይሄ ምንድነው አባ ገብረሃና አሁንም ቢሆን በቀልድም ሆነ በተረት አልተቻሉ ማለት ነው። ስለዚህ ይሄ ደግሞ አሁን እኛ ሊያስተምረን የሚችለው ነገር ምንድነው? ሁልጊዜ በምትሰሩት ስራ በምታደርጉት ነገር በሙሉ ትክክለኛ ነን ብላችሁ አትሽዱ። አንዳንድ ጊዜም ትክክለኛነታችሁን ያወቃችሁ ሌላ ሰው እንኳን ተገባችሁ ያለ ወይ ቢሟገታችሁ ወይም አንድ ነገር ቢላችሁ ዘዴ ያስፈልጋል መላ ያስፈልጋል እናንተቻ ትክክለኛ ነን ብላችሁ ድርካላችሁ ምናልባት ሊያጋጫችሁ ይችላል በትክክለኛ ስለሆናችሁ አይደለም ግን ይሄ ነው ብላችሁ ድርቅ ካላችሁ ደግሞ ትክክለኛው መንገድ ያን ሰው ልታሳምኑበት ካልቻላችሁ ያ ሰው እናንተ ትክክለኛ ናችሁ በምትናገሩበት ሰዓት ያ ደግሞ አይደላችሁም ሌላችሁ ይችላል ስለዚህ መላ ያስፈልጋል በመላ በዘዴ የምትፈልጉት ነገር በሙሉ ልታገኙ ትችላላችሁ። ስለዚህ ሁልጊዜ መለኛ መሆን ዘዴ መፈለግ ዘዴ ማፈላለግ አንድ ነገር ደግሞ ሰፋ አድርጎ ማየት ከናንተ ከልጆች ይጠበቅባችኋል ማለት ነው። እናንተ ልጆች በአሁኑ ሰዓት እናንተ ስለምንም ነገር መታሰቡት ነገር የላችሁ ያለው ግዴታ ያለባችሁ ትምህርት ቤት መሄድ ትምህርት ቤት በሚገባ መማር ተመልሶ ወደ ቤት መምጣት
ቤተሰብ የሚሉትን ነገር ደግሞ ለሚገባ ቤተሰብ በሚያዘን መሰረት ቤት ውስጥ መርዳት የምንችለው ነገር ካለ መርዳት፣ በሰዓት የምንወጣ ከሆነ በሰዓት መውጣት፣ በሰዓት የቤት ስራ የምንሰራ ከሆነ የቤት ስራ መስራት። ለመስራት ቢያቅታችሁ ምናልባት እንግዲህ ያስተማሪው ያስተማራችሁ ዘዴ አንድ መስመር ሊኖር ይችል ይሆናል። በዛ ስትሞክሩ ስትሉት አልሳካላችሁ ወይም አልሆንላችሁ ቢል ጣሪ ያልሆነልኝም ነገ ሰራለሁ ብላችሁ ደፍተሩን ከዘጋችሁት ካስቀመጣችሁት ነገም አትሰሩትም ማለት ነው። ስለዚህ እዛው ላይ እንደዛ ከማድረግ እዛው ላይ ደብተሩ እንዳለ ከፍቶ በማየት ሌላ መላ ሌላ ዘዴ በመፍጠር የከበዳችሁን ነገር አቅልላችሁ ማየት። አንድ ነገር እንዴት አድርጋችሁ ጥፋተኛ እንኳ ባትሆኑም ጥፋተኛ ናችሁ ቢላችሁ በዘዴ እዛንችን ሰዓት በዘዴ በመላ አትፈልጉና ምን ብል ወይ ምን ብዬ ብናገር ከዚህ ነገር ነፃ ልወጣ እችላለሁ ወይም ምን ብዬ ብናገር መፈልገውን ነገር ላገኝ እችላለሁ ብላችሁ በማሰብ ሁልጊዜ ጭንቅላታችሁን አስተሳሰባችሁን ሰፋ አድርጋችሁ ያዙት። ስለዚህ ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ተረት ተረት የተሰኘው ፕሮግራማችን ይሄን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት።